ያስጠልኝ ውድ የአዚድ አርት ቻናል ተከታታዮች እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ደግሞ ልንሰራ ያሰብናቸው ስራዎች በእንደዚህ አይነት ጨሌዎች፣ እነዚህ የተለያዩ ጨሌዎች ናቸው። የተወሰኑትን ከፍቼ ወደ እናንተ መጥቻለሁ። እነዚህ ቀለበቶች ውስጡ የምናስገባበት ይሆናል በተለያየ ጊዜ። እነዚህ እንደዚህ የቀረቡት እንግዲህ ጨሌዎቹ በተለያየ ነገር መኖራቸውን ለማሳየት ነው። ይኸው እዚህ ጋር ይታያቸዋል ብዬ አስባለሁ። እነዚህ ሁሉ ጨሌዎች ናቸው ማለት ነው። ምንድን ነው ከጨሌው ደግሞ ዛሬ የምንሰራው ካላችሁ አብረን እንቆያለን ማለት ነው። ይሄ ክር ያስፈልገናል። ፕላስቲክ ላይለን ክር ነው። ይሄ ክር በዚህ ነው የምንሰራው። እንደዚህ አድርገን በመርፌያችን ውስጥ ከተናል። ይሄው መርፌያችን፣ የተለያዩ መርፌ አሉ። እንግዲህ ክሩ በገባበት መልኩ ማስገባት ትችላላችሁ። ይሄው ይሄንን አውጥቻለሁ ማለት ነው። አሁን ይሄንን ስምንት ይሄንን ወስዳለሁ። እንደዚህ መርፌያችሁ ቀዳዳ ውስጥ ሊገባ የሚችል አድርጋችሁ ክሩ የሚገባ መሆን አለበት። ለምን ከዚህም የሚያናንሱ ክሮችን ማን ነው ጨሌዎችን ስለምንጠቀም ወሳኝ እንግዲህ መርፌው ነው። መርፌው ውስጥ ክሩ ይገባል ወይ ነው። ይሄንን ጠበቅ አድርገን እናስራለን ማለት ነው። ይኸው እዚህ ጋር እንደዚህ ያስረናል። ትንሽ መጨረሻ ላይ ያለችው መጀመሪያ ላይ ስለምትሆን አስተሳሰሯ በራሱ ትንሽ ታፈተልካለች። እሷን ተቆጣጥረን መስራት አለብን ማለት ነው። አንድ ወጥቷል መሰል። እስቲ አራት ሁለት ነው የወለቁት። አድርገን እናስራለን ማለት ነው። ይሳባል። ከዛ ወደ ላይ እንወጣለን። አራቱን ወደ ላይ ሶስቱን ወጥተን አንድ እንጨምራለን። አራት ከዛ በኋላ እንደዚህ ሆነ ማለት ነው። አራቱ ወደዚህ፣ አራቱ ወደዛ፣ አራቱ ወደዚህ፣ አራቱ ወደዛ ሆነ ማለት ነው። ከዚህ በኋላ የምናደርገው እነዚህ አሉ የዚህ አይነት ሶስት ማለት ነው። በመሀላቸው ደግሞ ሁለት እንከታለን ይሄንን ማለት ነው። እንደዚህ ተጣበቁ የሚፈቱ ናቸው። መጀመሪያ ይሄኛውን ከለር፣ ከዛ ሲልቨሩን፣ ከዛ ሰማያዊውን፣ ከዛ ሲልቨሩን፣ ከዛ ሰማያዊውን እንደዚህ አያችሁት። እንደዚህ እናደርግና እንመጣለን። እዚህ ጋር ከኋላ ነው፣ ከኋላ እንገባለን። ከኋላ ሁለቱ ይታያችኋል አይደል? ሁለቱ እዚህ ጋር አራት አራት የከፈለው ከኋላ እንገባና እንደዚህ እናስገባለን። ከዛ ወደፊት ሁለቱ ላይ እናወጣለን። ይኸው እንደዚህ አድርገናል። አሁንም ይሄንን እንደዚህ እንወስድና ሶስት ሰማያዊ ሶስት ሲልቨሩን እንወስዳለን ማለት ነው። መጀመሪያ ሰማያዊ፣ ከዛ ሲልቨር፣ ከዛ ሰማያዊ፣ ከዛ ሲልቨሩን፣ ከዛ ሰማያዊ። ይሄው እንደዚህ እንወስድና አሁን ወደ ሁለት ወደፊት ሄድንበት አለ አይደል? ይሄው ሁለቱን ትተን አሁን ከኋላ አሁንም እንደዚሁ እንገባለን።
ከኋላ። አሁን ደግሞ እንደዚህ ሁለት ወደፊት ወቅተን እንወጣለን ማለት ነው። ስንመለስ የምንገባበት ማለት ነው። ገብተን ወጣን። አሁንም እንደዚሁ ሶስት ሰማያዊ ሁለት ሲልቨር እንወስዳለን። መጀመሪያ ሰማያዊ እናስገባለን፣ ከዛ ሲልቨር፣ ከዛ ሰማያዊ፣ ከዛ ሲልቨር፣ ከዛ ሰማያዊ። በተለያየ ከለር እንድትሰሩት ስል ነው ጨሌዎቹን በሙሉ ያሳየኋችሁ። በፈለግኩት መስራት እችላለሁ። አሁንም እዚህ ጋር ትቼው የሄድኩትኝ ሁለት አለ አይደለ? ይኸው እዚህ ጋር ገባሁ ማለት ነው። አሁን ደግሞ ከፊት ሁለት እንወጣለን ማለት ነው። እንደዚህ ሁለት እንወጣለን። አሁንም እንደዚሁ ሶስት ሰማያዊ ሁለት ሲልቨር እንወስዳለን ማለት ነው። ሰማያዊ ሲልቨር፣ ሰማያዊ ሲልቨር፣ ሰማያዊ። ይሄን እንደዚህ ወሰድን። ከኋላ አሁንም እንደዚህ እንገባለን። ይኸው እንደዚህ ወስደናል ማለት ነው። ይሄኛውን አሁን አሳጥረን እንቆርጣለን፣ እንትናችንን ገመዷን ማለት ነው። ያኛውን መጀመሪያ ትተን አስረንበት የነበረውን ማለት ነው። ይሄንን እንደዚህ ካደረግን በኋላ በየት ነው የምንወጣው? እዚህ ጋር አይደል ያለ ነው? ይዩት፣ ገመዱን ያለበትን እዚህ ጋር አይደለም ያለው? አሁን ወደ ላይ እንወጣለን። በሲልቨሯ ላይ ወደ ላይ በሲልቨር ውስጥ እንወጣለን። ከዛ በኋላ ምንድን ነው የምናደርገው መሰላችሁ? ይሄንን ሰባት ጎልደኑን በጣም ደቃቅ ነው፣ ሰባት እናስገባለን ማለት ነው። አንድ ሁለት አራት ስድስት የተጣበቁ አሉ፣ ግን እንትን የሚሉ ናቸው፣ እንደዚህ የሚከፈቱ ናቸው። ይለያያሉ ማለት ነው። አንዳንዴ መርፌው የማይቀበላቸው ደቃቆች አሉ፣ ግጥም ያሉ። አሁን ይሄንን ደግሞ እዩት። አሁን ከዚህ ሲልቨር ወደዚህኛው ሲልቨር ነው የምንወጋው። ወደዚህኛው ሲልቨር እንገባለን፣ እንደዚህ እንወጣለን ማለት ነው። በዚህ ገብተን አያችሁት እንዴት እንደሚመጣ። ከዚህ በኋላ ደግሞ አንድ ሰማያዊ እናስገባለን። እንደዚህ አንድ ሰማያዊ እናስገባና ወደ ሲልቨሩ እንገባለን። በሲልቨሩ እንወጣለን ማለት ነው። ከሲልቨሩ በኋላ ሰባት ጎልደን ማለት ነው። ይኸው እንደዚህ። አሁን እዚህ ጋር ደግሞ እንደዚህ ሰባት እናስገባና ወደዚህኛው እንደዚህ ወደ ሲልቨሩ እንዲገባ ማለት ነው። ሰባት ጎልደን እናስገባለን። አንድ ሁለት አራት ስድስት፣ እጥፍ ስለሚሆኑ ነው ስድስት የምለው። አምስት ስድስት ሰባት፣ እንደዚህ። አሁን ወደ ሲልቨሩ ማለት ነው። ከሲልቨር ወደ ሲልቨሩ ይኸው። ቀጣዩ ላይ ስንመጣ አንድ ሰማያዊ እንወስድና በሲልቨሩ ላይ እንወጣለን ማለት ነው። አንድ ሰማያዊ ወስደን በሲልቨሩ ወጣን ማለት ነው። ይኸው አሁን ደግሞ ሰባት እንወስዳለን ከጎልደኑ ከደቃቁ ማለት ነው። እንደዚህ ከደቃቆቹ ወስደን እንጠቀማለን። ሁለት
አራት ስድስት ሰባት። ይኸው እንደዚህ። አሁን ወደ ሲልቨሩ ከዛ አንድ ሰማያዊ ከዛ በሲልቨሩ እንወጣለን። ከዛ ሰባት ጎልደን እንጠቀማለን። በጣም ቀላለው፣ ትኩረት ብቻም ነው የሚፈልገው። በደንብ አትኩራችሁት፣ አሰራሩን ካያችሁት። የዚህኛው አሰራር እንግዲህ እንደዚህ ነው የሚሆነው። በሚቀጥለው ደግሞ ሌሎች አሰራሮች ላይ ስንመጣ ደግሞ ያው የምናየው ይሆናል ማለት ነው። ግን በቀላሉ እንደዚህ ማየት እንችላለን። አምስት ስድስት ሰባት የምንቆጥረው የምንሰራቸው ነገሮች እኩል እንዲመጡልን ስንል ነው ማለት ነው። ይኸው አሁን አንድ ይሄንን እንወስዳለን። ኖ ሲልቨር፣ ልክ ነኝ። በሲልቨር እንወጣለን። ከዛ በጎልደኑ ወደ ላይ ሶስቱን ጎልደን ላይ ወደ ላይ እንወጣለን። አንድ ዝች ጋ አለች፣ ሰባት አይደለ የምንሰራው። ዝች ላይ እንዞርና እንገባለን። በምን አሁን ስድስት እንወስዳለን። ስድስት ጎልደን ለምን? ይሄ መያዣው የምንሰራበት ነው። በጣም ቀላለው፣ አትሰልቹ፣ ጨርሰናል። እንደዚህ ነው እንግዲህ የምንሰራ። አንድ ሁለት አራት አምስት ስድስት። ይሄንን እንደዚህ እንወስድና መልሰን በዝቹ ላይ እንገባለን ማለት ነው። ይሄ ጥሩ ማስያዣ ይሆነናል። ይኸው እዚች ላይ መልሰን እንገባለን። መርፌና ጨሌው አንዳንዴ አይመጣጠንም፣ እሺ አይልም። እስከ መሰበር ደረጃ ትደርሳለች። እንግዲህ ምንም ማድረግ አንችልም። ትተን ደግሞ ሌላ መቀየር ግድ ይላል። እንደዚህ እንስብና እናመጣታለን። አያችኋት እንዴት እንደምትመጣ? መያዣ የምትሆነን ማለት ነው። እንደዚህ ከሆነ ክራችንን እንትን ለማለት እነዚህ እጥፍ የሆኑት እንደዚህ እንግዲህ ይከብዳሉ መጀመሪያ ካልቆረጥን። እንደዚህ አድርገን ይኸውና ሰርተናል። አሁን ክራችንን ለመቁረጥ የምንሄድበት መንገድ እርስ በራስ በውስጡ ላይ እያሳለፍን እንሄዳለን። በየቀዳዶቹ እያስገባን ወደ ታች እንወርዳለን ማለት ነው። ይሄ ክሩን ለመቁረጥ ነው። ሁለተኛ ጠበቅም ይላል ስራችን ማለት ነው። እንደዚህ ከወሰድን በኋላ መቁረጥ እንችላለን ክራችንን። እዚህ ጋም የነበረ ከኋላ አለ። ይሄንን በእንዲህ አይነት ሁኔታ ጨርሰናል ማለት ነው። ይሄው ይሄ እዚህ ጋር እችን በትርፍ የሰራናት ለምንድን ነው? እቺ የጆሮ ሽቦ አለችን አይደል? የጆሮ ጌጥ ሽቦ፣ እሷን እናስገባባታለን ማለት ነው።
ያው አሰራሩን አሳይቻችኋለሁ። እንግዲህ ምንድን ነው በእንደዚህ አይነት አሰራር የሰራ ነው መሰላችሁ? እነዚህን ሰርተ ነው። ይሄ የጆሮ የእጅ ጌጥ ናት፣ የቀለበት ይኸው፣ ይኸው ቀለበት ናት እቺ። እንደዚህ አድርገን ቀለበት ሰርተናል። ይኸው የጆሮ ይሄ ጆሮ ነው። ይሄ ቀለበት ነው። ይሄ የአንገት ነው። ብንፈልግ በራሱ የምንሰራው አለ፣ በሌላ ታይም ላይ ያሳያቸዋለሁ። በዚህ በጥቁር ክር ወይም ደግሞ በዊግ የምንሰራው ማለት ነው። ይሄ ይኸውላችሁ እንግዲህ ይሄንን እንደዚህ አድርገን አሳምረን ሰርተን ራሳችንን ማጌጥ ማስዋብ የምንችልበት አሰራር ዛሬ ወደ እናንተ ይዤ መጥቻለሁ። በሌላ ደግሞ በሌላ ስራዎች በጨሌዎቹ ሆኖ ቦርሳ እንሰራለን። የተለያዩ የጆሮ የአንገት የምንሰራቸው ስራዎች አሉን ማለት ነው። ስለተመለከታችሁኝ እጅግ አድርጌ ከልብ አመሰግናለሁ። በተለያየ ዲዛይኖች በተለያየ ከለር መስራት የምንችላቸው ስራዎች እነዚህ ይኸውና እንደዚህ አሉ። ይኸው ይሄም ለቦርሳ የተዘጋጀ ነው። ስላያችሁ ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። በሌላ ስራ እስክንገናኝ አዚብ ሪያርት ነኝ። እንደተለመደው ሰብስክራይብ፣ ላይክ፣ ሼር በማድረግ ስለምትተባበሩኝ ከልብ ድጋሚ አመሰግናለሁ። መልካም ቆይታ።